ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? በያላችሁበት የአላህ ሰላም ዝናት በረከት አይለያችሁ። አላህ አገራችን ሰላም ያደርግልን፣ ያለንበትም ሀገር ሰላም ይሁን ማለት ነው። ዱዓ እናደርግ ማለት ነው ውዶችዬ። አላህ የማን ዱዓ እንደሚሰማ አይታወቅም፣ እንደ ቀልድ ቀልድ እና ዛሬ ይዤላችሁ የመጣሁት ቤተሰቦቼ መንዲ ልሰራ ነው፣ በስጋ ማለት ነው። ይሄ ስጋ በሙቋ ዝፍዝፍ አርግ ያጥቤው ደጋግሜ ሙቋ እንትን ብዬበት ጮማ ስለነበረው ጮማ ዋወጣውም እንትን ብለውም አልትነረር አልጠዳልኝም፣ ግን በሙቋ በደንብ አርጌ እንትን ብየዋለው አጥቤዋለው ማለት ነው። ማሻአላ እዚህ ጋር አንድ ሽንኩርት አለኝ፣ ወረቅ ጋር አለኝ፣ ትንሽ ይቅ እንትን ግርፍ አለኝ ማለት ነው። አይወዱትም ብዙም ሲበዛ። አሁን ይሄንን ድስቱ ጨምረዋለሁ፣ በጣም ጣዕም ይሰጠዋል ማለት ነው። ከዛ ይሄ ያጠብኩትን ስጋ እዚህ ውስጥ ጨምረዋለሁ። በኋላ ላይ አሳያችኋለሁ። ለመንዲ ብቻ አይደለም አስቀራለታለሁ፣ ነገ ወጥ እንድሰራበት። ሌላ ትናንሽ የከተፍኩት አለ አያችሁ፣ እንደዚህ ትናንሽ ነገር ለወጥ ብዬ ነው። አንድ ላይ እንዲበስልልኝ እንትን ብዬዋለሁ ማለት ነው። አሁን ጨው ጨምራለሁ። ዘይት ምናምን ምንም አልጨምርበትም፣ ለምን ራሱ እንትን ስላለው ማለት ነው። እና አሁን ሙቋ ጨምርበታለሁ። ማሻአላ በጣም እንትኑ ጮማ ወጣ ሲወጣ ላይላህ ኢላላህ ከደሙ ከጨው ሲወጣ በጣም ነው የሚገርማችሁ። ውሃ ሙለት ታረቄ እንትን እለዋለሁ። በኋላ ሌላ አያስጨምረንም። አንድ ላይ መጀመሪያ ከጨመራችሁ ይጣፍጣል ምግቡ፣ ጣዕም ይኖረዋል ማለት ነው። እና ማሻአላ ነው። መጀመሪያ ጨምራችሁ ውሃው በሱ ሌላ ሳይጨመር እንትን ሲል ያ እንትን ይላል፣ በጣም ይጣፍጣል፣ ልዩነት አለ። እና እንሻለ በኋላ አሳያችኋለሁ። አሁን እከድነዋለሁ። አሁን ቶሎ እንዲበስልልኝ ነው በዚህ እንትን ያልኩት። በሌላ ድስት ቀይረዋለሁ መጨረሻ ላይ ሲበስል። አሁን ጉዜን አጥባለሁ፣ ሰላጣዬን ይከትፋለሁ፣ አዘጋጃለሁ ማለት ነው። ይሄን አሁን እከድነዋለሁ ማለት ነው። በደንብ አጥብቆ ታደራችሁ። ይሄ እንትኑ ሲፈላ ይፈነዳል፣ ጠራ ነው የሚደርሰው፣ ብዙ አደጋ ያደርሳል ማለት ነው። አላህ ይጠብቀን። በጠንቀቆት እንደቀልቃል የብዙ ሰው ህይወት አጥፍቷል። ይሄ ድስት ሰው አይን አጥፍቷል፣ ስንት ነገር እንትን ብሏል። አሁን በደንብ አድርጌ ዘግቼዋለሁ፣ እንትኑ እንፋሎቱ ሲፈላ ሲጀምር ማለት ነው። ሰዓት ይዘለታለሁ ከዛ 20 ደቂቃ 25 ደቂቃ 15 ደቂቃ እንደ ስጋው ማለት ነው። አንዳንዱ ተስላሳው ስጋ በ15 ደቂቃ ይበስላል፣ አንዳንዱ በ10 ደቂቃ እንትን ይላል። እኔ አሁን ወይ 15 ደቂቃ 20 ደቂቃ ይዘለታለሁ፣ ለምን ከሩዙ ጋር ስለሚበስል። አሁን ሲፈላ ደቂቃ ይዘለታለሁ ማለት ነው። ውድ ቤተሰቦቼ አሁን እንትን ብየዋለሁ፣ አጥፍቼዋለሁ እና ማሻአላ ተባረከላ በስሏል ማለት ነው። 20 ደቂቃ ነው እንትን ያልኩት፣ አያችሁት? በቂ ነው። ለምን ከሩዙ ጋር ስለሚበስል ይለያ እንትን ይላል፣ በጣም ይፈጥፍት ይላል። አሁን ፍራ ማነሳለሁ፣ አጥንት አጥንቱን ማለት ነው። ትናንሹ ለወጥ እንትን እለዋለሁ ማለት ነው። መጀመሪያም እንደዚህ አድርጌ ነው አስቤ ነው የት ያልኩት። በጣም ነው የሚያምረው። ማሻላ ማሻላ። እንትን አውጣዋለሁ፣ ወረቁ ሌላ ጨምራለሁ ለሩዙ ማለት ነው። ውድ ቤተሰቦቼ አሁን እንደዚህ ስጋው አካፍየዋለሁ። ይሄ ወጥ ሰራበታለሁ ነገ ኢንሻአላህ። ይሁን መንዲ ልሰራበት ነው። ሽንኩርቱን እንደዚህ ለቅሜ አውጥቼዋለሁ። መረቁ አሁን አካፍለዋለሁ ማለት ነው ለነገም ለዛሬም። ዛሬ መንዲ ልሰራበት፣ ነገ ወጥ ልሰራበት አካፍለዋለሁ ትንሽ ማለት ነው። እና ውድ ቤተሰቦቼ አሁን
ለዚህ ተንበያለው ይለናጌ ድንቹት ካሮት ያለኝ ነገር ሰራበታለሁ። በጣም ነው የሚጣፍጠው። በመረቁ ተሰሩት የስጋ መረቅ በጣም ያጣፍጣል። የታወቀ ነው። እንትኑ እንትኑ ሽንኩርት አያችሁ ታውጥቼዋለሁ። ያገኘሁትን ሌላ ተበጣጥሷል። አሁን ሩዝ የዘፈዘፍኩት ሩዝ ጨምራለሁ ማለት ነው። ማሻአላ በጣም ነው የሚጣፍጠው። ቆንጆ ነው። የፈለገ እንደዚህ መረቁ እንደ ሀገራችን መጠቀም ይችላል ማለት ነው። ማሻአላ ተባረከላ። ሩዙ ስዘፈዝፉት በጣም እንትን ይላል፣ ይቀጥንና ይረዝማል። ይሄ ዝም ብላችሁ አጥባችሁ ስጨምሩት ማለት ነው ይፈጣል። ዘፍዝፋችሁ ከምትቀቅሉትና ዝም ብላችሁ አጥባችሁ ከምትቀቅሉት ልዩነት አለ። ማሻአላ ተባረከ ረህማን። ቃሪያ ጨምርበታለሁ እንደዚህ። ዋው ነው አልኳችሁ፣ ልዩ ነው። እና መጨረሻ ላይ የሚፈልግ እንትን በጣም ነው እንትን የሚለው ሽታው በጣም ይጣፍጣል። ከሰል ስጨምሩበት ማለት ነው። ከሰል በዘይት አርጋ ስጨምሩበት በጣም እንትን ግን እኔ እንትኖቹ ሰዎቹ አይወዱትም። እኔ በጣም ደስ ይለኛል። እና መጨረሻ ላይ ሲበስል ማለት ነው ፋሞ ሳት ላይ ተዳርቶ ከሰል እንትን እንደምናጭስ ማለት ነው። እና ትጨምሩታላችሁ ዘይቱ በግስት አርጋችሁ ከሰሉ በሰሉ ላይ ታርጉና ፍን ታረጉታላችሁ። በጣም ነው ሽታው ደስ የሚለው። እኔ አሁን እሱ ማረግ ስለማልችል ቀንሰውና አበስላለሁ። ትንሽዬ ዘይት ትንሽዬ አልዋን እጨምርበታለሁ ማለት ነው። ምንም ጊዜ አይጨርስ እና ካቃለል ነው ማንኛውም ነገር ይቀላል ማለት ነው። ይሄ አሁን ነገ ወጥ ሰራበታለሁ። ማሻአላ ተባረከ ረህማን። በጣም ነው እንትን የሚለው ላስ ይሄ ለነገ ይናላ። እንደዚህ አካፊ ጨመርኩት ማለት ነው። ደግሞ ስጋው ዝም ብላችሁ እንደዚህ በክፍት ድስት ስታበስሉት ጊዜ ጨርስባችኋል። ጊዜ እንዳይጨርስባችሁ እንደዚህ በግድር ደቅጥ አድርጋችሁ ቀንሳችሁ ማስቀመጥ ማለት ነው። ጊዜ ለመቆጠብ በጣም አሪፍ ነው ላችኋለሁ ውዶችዬ። ነው ተከታተሉን። ማሻአላ አሁን የበሰለ ነው። ትንሽ ቆይቼ ሳቡጋ ጨምርበታለሁ። እና ወደ ቤተሰቦቼ እዚህ ጋር አሁን በቡና የምጨምረው እንትን አለ ማለት ነው። ከረር የሩዙ ከረር የለኝም። ከርዱ ይሄኛው ይሻላል ማለት ነው። ስለዚህ ትንሽ ጨምራለሁ። አሁን እዚህ ላይ ሙቅ ውሃ ጨምርበታለሁ። ማሻአላ ተባረከላ። እንትኑ የመስኮቱ አትራጀር ገብቶ እንትን ብሎታል ማለት ነው። እያችሁ እንዴት እንደሆነ ሩዙ ራሱ እንደዚህ ብትን ብሏል። እዩት። ያሰላም ፈናነ ቢንት ሀበሻ ማሻአላ ላይኪ ስለሜዳ አይነክ። አሁን ይሄንን ጨምረዋለሁ ማለት ነው። እንትኑ ይሄ ቅጠሉ አንድ ቦታ አረጋለሁ፣ በኋላ አነሳለሁ። ዝም ብላችሁ ስትጨርሱ እንትን ስትሉት የሆነ ይጉመዘዛል ይበዛል ማለት ነው። ውሃው ዳርዳር እንትንልና ዋናው ከአንድ ቦታ አደርጓለሁ እና ማሻአላህ ነው። ብታነሱስ እንዲመቻችሁ አድርጉት። ተቀመጠበት ቦታ በደንብ ደመቅ ይላል። ታድባልቁታላችሁ። አሁን ያው እንደዚህ አድርጌዋለሁ ማለት ነው። ውሃው ይቀረዋል አልመጠጠም። ትንሽ እንደዚህ ማንካ እንትን ብያለሁ። ከዛ ከድነዋለሁ። አሁን ትንሽዬ ዘይት አደርግበታል። ሳይበዛ ትንሽ ዘይት ያስፈልገዋል ማለት ነው። መንድ እንደዚህ ያደርግና በሰላም አልኳችሁ። ሲያወጡት በኋላ ስታደባለቁት ያምራል። ወዝ ይኖረዋል። የፈለገ ቅቤ መጨመር ይችላል። ይሄን ይመስላል። እና ውድ ቤተሰቦች አሁን በቅቶታል። አጥፍቼዋለሁ ማለት ነው። ማጥፋት ነው ያለብኝ።
እላችኋለሁ። የዛሬ ቪዲዮ ይሄን ይመስላል። ሼር፣ ኮመንት፣ ሰብስክራይብ አርጉኝ፣ አበረታቱኝ። አላህ ያሳድጉን ፊዱንያ ወፊል አኺራ። ሰላም አለይኩም ወራህመቱላሂ ወበረካቱ።